ሰላም ሰላም እንዴት ናችሁ የራፊ አዲስ ቤተሰቦች እንኳን ለመስቀል በዓል በሰላም አደረሳችሁ ዛሬ ማሳያችሁ የክትፎ አሰራር ነው እንደሚከተለው ተከታተሉኝ ላይክ ሰብስክራይብ እና ሼር ማድረግ አይርሱ ጎመኑን እንደዚህ አርገን እንቀጥፈዋለን እንጨቱን ለብቻ ቅጠሉን ለብቻ ከዛ የፈላ ውሃ ውስጥ ከተን እንቀቅለዋለን ማለት ነው እኔ ቀቀየው የወጣውን ታዩታላችሁ ያቺት እንደምትከተለው ቆንጆ ሆኖ በስሎልኛል አንደሞ ስጋዬን እንዴት አርጌ እንደማጠለው አሳያችኋለሁ ስጋ ከደሙ ጋር መለያየት አለበት በጣም ቆንጆ እንዲሆንልን አሪፍ ጣዕም እንዲኖረው ያያችሁት እንደዚህ አርጌ አጥልየዋለሁ ደሙና ስጋው ተለያይቷል ማለት ነው ቂቤው ደግሞ ለብቻው እናነጥራለን ለክትፎ የሚሆን ይሄ 1 ኪሎ ቂቤ ላይ 1 ፍኝ የሚሆን ኮረሪማ አሽቼ በጄ ጨምሬበታለሁ ለክትፎ የሚሆነውን ቂቤ የምናነጥረው በኮረሪማና ለክትፎ የሚሆነውን የምናነጥረው በኮረሪማና በኮሰረት ብቻ ነው 2 የሾርባ ማንኪያ የሚያክል ኮሰረት ጨምሬ በደንብ አርገን ተከትከዋለሁ እስከሚጠል ድረስ ያለውን ተከታተሉኝ አመሰግናለሁ ያችሁት በጣም ቆንጆ ሆኖ ተነጥሯል ማለት ነው ቂቤው እንደዚህ አድርጋችሁ ነው ለክትፎ የሚሆነው ማንጠር ያለባችሁ ሌላውን ቀሪውን ተከታተሉኝ ላይክ ሼር እና ሰብስክራይብ ማድረግ አትርሱ አመሰግናለሁ አሁን ቆጫችንን ለመጋገር በበርበሬ መንጋግረው አንድ ቀይ ቆጮ አለ አንድ ደግሞ በነጩ መንጋግረው አለ አሁን በበርበሬ መንጋግረው በርበሬ ኮረሪማ ጨው አርገን እናቦካዋለን ማለት ነው በውሃ አርገን ተከታተሉኝ በኮባ አርጌ እንዴት አርጌ እንደምጋግረው እዩኝ አብራችሁኝ ሁኑ እንደዚህ አርጋችሁ ተጠፈጥፉታላችሁ ማለት ነው ቀጥ ያለ ነገር ቢሆን ይመረጣል ወይ ትሪ እኔ የቆጮ መጠፍጠፊያ ነው ከታች ያደረኩት ሲጋገር በዚህ ነው የሚጋገረው ገጠርም ላይ ከዛዚህ ጋር ውሃ እናርከፈክፍበታለን ውሃ አርከፍክፈን እንጋግራለን ማለት ነው መሃል ላይም እየገለጠን ውሃ እናርከፈክፍበታለን ውሃ ካላደረግንበት ነጭ መሆን ነገር ያመጣልና ውሃ እንድታደርጉበት መክራችኋለሁ ያችሁት ውሃ እንዴት እንደማደርግበት ልክ እኔ እንደማደርገው ውሃ አድርጉበት
ቆጮ መጋገር ጥንቃቄ እንጂ የሚፈልገው በጣም ብዙ ሙያ አይፈልግም። አንድ ሁለት ቢበላሽባችሁ ነው እንጂ ይነፍስበትና ወይ ነጭ ይሆናል ወይ ውሃን ሶት ነጭ ይሆናል እንጂ ይስተካከላል። እንድትለማመዱት ጋብዛችኋለሁ። እንደዚህ ገልጣችሁ ውሃ አርጉበት። እንደዚህ ነጭ ሆኖ ይጠፋል ውሃ ስታረጉበት። ይሄ አሁን ማሳያችሁ ለጣባው ላይ የምናደርገውን ቅጠል እንዴት አርገን እንደምንቆርጥ ነው። ከዛ መጨረሻ ላይ እናቃጥለዋለን። ተከታተሉኝ። አሁን እንጨቱን ለብቻው ጭምቅ አርገን እንከትፈዋለን። ቅጠሉንም እንደዛው ጭምቅ አርገን ለብቻ እንከትፈዋለን። የኔ እንትን በቦሊ ስለሆነ የተቀቀለው የኔ ጎመን በደንብ ሙክክ ብሎ በስሏል። እናንተ በደንብ ረጅም ሰዓት ወስዳችሁ በደንብ ማብሰል አለባችሁ ማለት ነው። ይሄ ቅጠሉ ነው። ቅጠሉን ድቅቅ አርጌ አቦካዋለሁ እከትፈዋለሁ ማለት ነው። ድቅቅ አርጋችሁ ትከትፉታላችሁ። ከዛ በቀላሉ ለመዋሃድም ለመብሰልም ይችላል ማለት ነው። ድቅቅ አርጋችሁ እንደዚህ እንደኔ አርጋችሁ ትከትፉታላችሁ። እሳትና ግልና እንጠብሰዋለን ማለት ነው። እዛ ቂቤውንም ቅመሙንም እዛው ላይ እናደርግበታለን። ሁለት የሻይ ማንኪያ ሚጥሚጣ፣ ሁለት የሻይ ማንኪያ ኮረሪማ እናደርግበታለን። ጨው መጠናችሁ ነው የምታደርጉት በራሳችሁ ልኬት። አሁን እንጨቱን የከተፍነውን ከአይብ ጋር እናገናኛለን ማለት ነው።
እንጨቱና አይቡን አንድ አይነት ሆኖ እንዲያገለግለን ያደርገዋል። እሱም ብቻውን አድርገን ለውሰን እናዘጋጃለን ማለት ነው። እንደ አንድ አይነት መጠቀም እንችላለን። ሁሉ ጊዜ ክትፎም አይብም ሁሉንም ስትቀላቅሉ እየቀመሳችሁ ሚጥሚጣና ኮረሪማውን ጨውን ራሳችሁ ናችሁ መመጠን ያለባችሁ። ልጆች ያለበት ቤት ከሆኑ ሚጥሚጣውን ስለምትቀንሱት እንደዚህ ነው የምታረጉት ማለት ነው። ስጋው ያው አጥልየው በጣም ብዙ ደም ወጥቶታል። እንደምታዩት ወደምታሹበት እቃ ትገለብጡትና በእጃችሁ ብታሹት በጣም አሪፍ ይሆንላችኋል። በእጃችሁ ስታሹት በደንብ ይዋሃዳል። ኮረሪማና ሚጥሚጣውን እንደሌሎቹ ቀምሰን በደንብ አድርገን እናሻለን ማለት ነው። አሁን አይቡን በሚጥሚጣ ትንሽ ጨውና ኮረሪማ አድርገን እናሻለን ማለት ነው። አሁን እዚህ ጋር የጎመኑን እንጨት በአይብና አይብ በሚጥሚጣ ያደረኩት። እንደዛ አይነት ማድረግ ትችላላችሁ። ጎመኑን ለብቻ ደግሞ አድርጋችሁ ከጎኑ ምንም የሌለው አይብ ጎን ለጎን ማድረግ ትችላላችሁ።
ነጩንም ቀዩንም ቆጫችንን እንደዚህ አድርገን እንቆርጠዋለን ማለት ነው። ስንደረድረው በጣም ቆንጆ ይሆንልናል። እናንተም እንደዚህ እንድትጋግሩ መክራችኋለሁ። ስጋውን የምትጠብሱት በጋለ መጥበሻ ላይ አድርጋችሁ ነው። ሲግል ውሃ እንዳይወጣ ያግዛችኋል። የስጋ ውሃ አይወጣም ማለት ነው። እንደዚህ በማድረግ ታበስሉታላችሁ ማለት ነው። እና ቅቤውን ከላይ ታረጉበታላችሁ። ጣባውም ላይ ማድረግ ትችላላችሁ። አብሮትን ቢበስል ይጣፍጣል። ይሄ ደግሞ ጥሬው ነው። ጥሬውን ቅቤውን አቀልጥና አንድ ላይ አድርጌ አዋህደዋለሁ ማለት ነው። እንደምታዩት ቆንጆ ሆኖ እንትን ብሏል። መልካም በዓል። እንደዚህ የሚያምር አድርገን አዘጋጅተናል ማለት ነው። ያችሁት በጣም ቆንጆ ነው። በጣም ነው የሚያምረው። መልካም የመስቀል በዓል ይሆንላችሁ። ትክክለኛ የክትፎ አሰራር ላሳያችሁ ሞክራለሁ። አመሰግናለሁ። ላይክ አድርጉት። ከወደዱት ሼርም ያድርጉት። አመሰግናለሁ። መልካም የመስቀል በዓል